كأبايا قلقلقا كترويات زواتر اهود كأنو سبع ساعت جمرو سكمشتو عرس ساعت درس بابايا قلقل جراجم قبتشي سران دال سرا عنسان سايلن ياد يسو كريكنا يسو بالسرا كيف مكانيك نخون من يوت نبرا اني هاليا مني ادرقان كيف ليبا هون كوني مدرونا رسو قباري ويسرا تمزاقنا جلا ما ويبرا زناب سلنا برا التاياتو جاكنا تنرسا بزو بزي كلاكسي على ركبة مكنيات لسر قلدي على ركبة هلو مرتنو مرتنو اسمي كنيو يمنا كايدو جواتا واشون دينو او بزي ملاسي اندي كهونا على باباسي باباي تي في لاي على هوراسي اليكس مدرفو غاري لتكدجي نو دومو فرفرو اونا تاوريتالو لللني دمو لوشنو هاي هولو مرتنو مرتنو ازي ميكنيو يمنا كايدو تشواتا واشون دينو تشواتا واشون دينو تشواتا واشون دينو باباي تي في نو باي تي في نو متى زيكادر رسكو باكي مداني تي يا رقبي تالي بيه ويه قدم الزاقة بونا ستافة لينا براجو مالي سليني ياليك منو انيا كي سليالو منو كامرين نا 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 ورزي ورزي انيا كي سليالو انيا كي سليالو اوت اوسي اوت او اوت او لتملك يا لتملك ايه كبران تمركاتو تاتشن يواشون دينون قريبا قوكوت اللي متبقو تسامنتون قناتو متبقو انو تجمرو الواشون دين واشون دين يك امانسات جمسي يك امانسات قدي سينسان دين اگر تزالي اني بتعام سرع لمسرات موكران هانا سالة؟ او قراجي مقبالو مفچانا سالو انجا سرام قبتشي اولانا سالو جراجم قبتشي سران دال سرا عنسان سايلن ياد يسو كريكنا يسو بالسترا كيف مكانيك نخون من يوت نبرا اني تاديا مني ادرقان كيف ليبا هون كوني لازينو ايه بك ادمي اتشي جيت افاتي عنسو توبه عنسو توبه عنسو توبه لماني نيو كبران تمركاتو تشاكين زي ستوديو يتغن ياتشو زي ما تاتشو كان يعار برنامج ولا ما دمك سلطة جينا تشو جيجار جنا مسجنا تشو. اليوم بأباي تي في كاتتاي تكتات تلاشو لا تشو تمر كاتشو تشاتشن من نامسجنا بيوتيوب قناة تشو دي تكتات تلاشو لما تجنيوم سلام تاتشو دي رساتشو لايك شيرنا سبسكرايب بمادرك يا أباي تي فينا يواشون دي بيتا سبب دتونو تريك. برنامجنا تجمر على السلام الله تشوبتيون سلام لاغراچن سلام لاغوراچن سلام لعالماچن سلام لملاو يسوزر بمولو سلام سينور دستا الله سلام سينور ساق الله ادله دي ساق دغمو ساق دغمو ادمينا تينا نو
አምንም በለ ምን ጥልዬ እድሜ ሲባል እንዴት ተላለ ታች ታች ለማሚ ምን ነው እና ጤና ነው የተባለው እኮ ጤናውን በልንጂ እድሜ ሲባል እንዴ መሳቅ በጣም በጣም አስፈላጊ ነገር ነው የሚለው ነው እንጂ እድሜና ጤና ያለው ለሁለቱን አንድ ላይ ለምን መጠልከው አይ ጤናውን ይስጥ አድሜ ግን ያው ተመስገን በቂ ነው ተመስገን በቂ ነው ያለውን በአግባቡ ተጠቀም አዎ እንግዲህ በሀገራችን ደግሞ በርካታ ሳቅ የፈጠሩልን ብዙ እንቆች አሉ በፊትም ነበሩ አይደል እንዴ እስቲ እነሱን ትንሽ አንስተን ወደ ፕሮግራማችን እንሂድ በጣም ከእንቆቻችን እስቲ ጥልዬ ተስፋይ ካሳ አለ ከበቦ ገዳ አለ ምን አክሊሉ አድማስ አለባችሁ ተካ እንግዳ ዘር እስቲ ገነነው እንተናስ ገነነው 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 ብርሃኑ ዶሼ ምን ነበር ዘፈኑ ፍቅር ፍቅር ነው ፎንቃ ፎንቃ ነው ኔን የገረመኝ ያየር ቦምብ አንድ ብርጭቆ ደማና አይጠፋም ካናቴ ያለው አዎ ኦኬ በጣም ስለል ባጭር ጊዜ ነው እንትን ያለው ወዲያው አጥልዬስ ምንድነው በጣም ይገራርም ነገሮች አሁን እኔ የሰሩትን ህዝብ ያቀው ያልሰሙትን ከሚዲያ ውጪ ሆነው ልንገር እሺ ነፍሱን ይማርና ስለ ተስፋይ ካሳ ነው እሺ እሺ እና ተስፋይ ካሳ የሆነ ስራ ሊሰራ ፕሮሞተሮች አነጋግረውት ዘፋኝ ትቀጥራለህ ዘፋኝ ትቀጥሩና ሁሉን አንድ ሰው ከያዘው ነው ከያዝኩ ዘፋኝ እጂ ቀጥራለህ በኔ አዎ ባንተ ኃላፊነት ትራት አዎ እንደዛ ሊያነጋግረው ሰዎቹ መጥቀስ ይችላል ተገስ ችግር ጎሳዬ ነው ጎሳዬ አዎ ጎሳዬ ማውን በየ ቤት ሆነ ካዳመጥከው ይሄን ታሪክ ያወራውት እና ለጎሳዬ ዘፈን ባክን እንደዚህ አይነት ነገር አለና ባክን ቢራ ፋብሪካዎች ጥሩ ገንዘብ ከፍለውኛል ሲለው ፕሮሞተሪ ማን የትም ቦታ እንድቀርብ አልፈለገምና ተፈራርም ያለው ፕሮሞተሪ ከፕሮሞተሪ ጋር ስለተፈራረም እንቢ ይለው ጎሳዬ አዎ ጎሳዬ እንቢ ሲለው ያው ያዝንና ስራውም ይቀራል መሰለኝ በኋላ በስንተኛው ጊዜ በአመቱ ተስፋይ ካሳ ባለቤቱ ትሞታለች ባለቤቱ መጣ ሁሉ ዘፋኞች ሲመጡ ሲመጡ ጎሳዬ ናጣ ነውና እንዴ ጎሳዬ አልመጣም እንዴ ተስፍሽ ለሱ ላይ ፕሮሞተሩ አስፈርሞ የተስፋዬ ነገር በጣም የሚያስቀኝ ገና ጀማሪ ሆኜ ብራና ሰላም ማተሚያ 50ኛ ምናምንኛ አመቱን ሊያከብር ሲል ከሀገር ፍቅር ተቀጣሪ ሆኜ የሀገር ፍቅር ያንዱን የባህል ተወዛዋዥ ልብስ ሰጠኝ ተሰጠኝና እሱን ለብሼ ልቀልድ ከሱ ሲኒየር ነው እንግዲህ ከኔ ቀጥሎ ነው የሚቀልደው እሱ እኔ ልቀልድ ስወጣ በደንብ ባየኝና ስመለስ እኮ ተስፋዬ ካሳ አየኝ አየኝና የተጠቀለለ ፋሽኮ ጠርሙስ ነው የምትመስለው አለኝ እና አሁን ቢያዩስ ምን ይለው ነበር የተከፈተ ነው የሚለው ያኔ ጸጉር ነበር አሁን የተከፈተ እንትና እንዴት መሰለ ለሳቅ ያዘጋጁ አክሊሉ አድማሱ አዎ አክሊሉ በጣም የሚገርማችሁ የወንድች አይጣው የሚል ጭውት ነበረው ትዚላችሁ ከፍርዬ ጋር ፍሬ አፍለኛው ላይ ፍሬው እና ቀድሞ መከረጀ ተዘክቶ ከዚህ ቀጥሎ ጭውት ይቀርብላችሁ ማን ብዬ መድረክ ማስተዋወቂ እሱ ነው መድረክም መሪ ነው በጣም ጎበዝ መከረጀን ግልጥ ያደርግና አንገቱ ብቻ ደሞ ፍቱ በራሱ ላይ ይቀልዳል አይታ ፍቲዝንጀሮው ነው የሚመስለው ያለው እሱ ኮራ እሱ ስምንሳፊት ነኝ ማለት አዎ ግልጥ ያደርግና ወጣው ከባ ይላል ደሞ ትንሽ ቆየ አሁን ደሞ ባሰቡበት ሰዓት መከረጀው ወጣው ዳባው ለካይጧን ነው የሚመስለው ከዛ በኋላ ያይጧን ታሪክ ይዞ መጣ መጀመሪያ ለሳቅ ያዘጋጁዋልና የቀድሚያ ሳይኮሎጂያቸው በጣም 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 ስለሆነ እነሱ ባይተሙ እግዚአብሔር ይሰማል አንዴ ሙቀል ይችላል እናም ደግሞ ሁሉ ጊዜ እንደዚህ በየፕሮግራሞቻችን ላይ እናስተዋውሳቸዋለን ክብራን ተመልካቾቻችን ምን ነው ፍልፌ አንድ ቀረኝ የቤት ሰራተኛ አንድ ቀረኛል ደምስ አንድ ነገር እንግዲያ ዘር እንደሞናንሳ እሺ በሰዎች ላይ ነው እውነተኛ ታሪክ ስለሆነ እንግዲያ ዘር ላንጋኑ ንሂድና የሆነ ኤልጂና ጎልድ ስታር አንድ ላይ ተገናኝተው ምናምን የሆነ በዓል ነበር ትልቅ በዓል እዛ ትልቅ ሰው ተጠርተ ሄደን እንግዲህ አዘር እዛ አዋሳ ስናመሽ እኛ መዝናናት ፈልግ ከዛ በኋላ ነፍሱን ይማርና ማን አለ የፈረንሳይው ልጅ
Abraham. ነሞቻለዋል ከዛ በኋላ በነለምነው አራሞቻሉ በቃ ሞቻሉ እኔ እንደ ልቡን ዝነካው ይመታል እስቲ ንካውስ ነው እንደዚህ አልኩ ከዛ በጣም አሁን ለነዝናና ስለምንወጣ ማታ አንድ ሰው ጋር መቀመጥ አለባታልና እንግዳ ዘርናት ማትወጣው ከሆቴል ስለዚህ እንግዳ ዘር አረ ይልታማል ግሪስ ይቀመጥና እዚ ጠብቂው አነገር ቢሆን እንኳን ሰው ጠርተሽ ወዳክም ቤት ይዛችሁ ትሄዳላችሁ ስለዚህ ወይ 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 አፈሪ ብላይ ምን ነው ነው ግን ስትል ፍራት ፍራት አለኝ ነው የሚለው ደሞ ምያለ ያለው ፍራት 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 አለኝ ነው የሚለው ምን አላችሁ ፍራት ፍራት አለኝ ናውጣ አሰጡ ለምን ለዛ እናንተ ትወጡ ድፍረት ድፍረት አለኝ ብሎ ላይ ላይ ጨለዬ እናመሰግናለን እንግዲህ በየጊዜው እንደዚህ እናስተዋውሳቸዋለን አሁን ወደ ፕሮግራማችን እናልፋለን ክብራን ተበልካቾቻችን እንግዳቸውን ማርቆስ እና ጥልያ መጥሉና እናንተ በጭብጨባ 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 ተቀበሉልን በጭብጨባ ተቀበሉልን በጭብጨባ ተቀበሉልን አይተማመኑ እንዴ የሆነ ነገር እንኳን አስተካክለ አይሉ እንዴት ምን ባዶ ቤት ሌባ እንኳን ቢገባ መቋቋሚያ ነው ጥሎላችሁ ነው እንዳለው ሰው ደግሞ ይወጣ የለም እኮ ኮሜዲያ ሚሊዮን እንዲያውም እንኳን መጠየቅ ክር ያለባችሁ ተከፍሎላችሁ ና አንተ አለን እጅግ ተወዳጅ የሆነ ኮሜዲያን ሚሊዮን እና መሰግናለን ስለመጣ ወይም በቅጥፍ ስም ዘንዬ ይሻላል የቤክራይ ብዙ ሰው ግን ዘንዬ ነው ዘንዬ አራዳ በጣም ይወደ ዘንዬ አራዳ አዎ በኋላ ተለልናል ሚሊዮን ስለመጣ እጅግ አርገን እና መሰግናለን ፍልፌ አቤት እንግዲህ እንግዳችሁን ጋብዙ እኛን ሰቃቀን የለም ቡኔ ቤክራይ ቡኔ ቤቱን ሲፋፋል አርገው ቤክራይ አንለ ኢሜልና አንተ እንዴት ባሉበት ቤት በጠረባ ብትመጣቸው አይወድቁ ለምን ግድግዳ ጠባብ ነው ኦ ጠባብ ነው ያ ሁሉንም ቤት ነው ማውቀው ብርድ ስላለ ያ ሁሉንም በተለይ አናቷም ቢያስቀድዳት ባንክ በሉት ሳንቲ መጣ የናንተ ግዲያ በግድል ይመጣል ፍልፍሉና የአሌክስ እንግዳ በግድ ሞቀርገን ነው የምንቀበለው በግድ በግድ አባይ ማማነለኛን ከኛ መላህ እስቲ ተገበሃል አላን ጉዳይ አባይ ማማነለኛን ከኛ መላህ እስቲ ተገበሃል አላን ጉዳይ ድሮናር ሰውን ገበሬው ይጥራ ተምዘዘገና አንጨለማው ይብራ ድግና ትውረድ ከላያችን ላይ ይብቃው ቁጭቱ ኮዳጁ ድምጻዊ አሸብር በላይ እንኳን ደህና መጣህ እንኳን ደህና ቆየህ ማርቆስ ምንድነው ቆሞ ያየ ነው እየሳለው ነው እየሳለው ምንድነው ሳለው እየሳለው አሸብር እስክስተይላል አንተ ወባ እንዴት በስመ አብ ምን አይነት አታውቅማ ይሄ ሰውዬ ግን አይናችን ሊያጠፋን ነው ትንሽ ለበጀመሪያ ግን ሰው ከሪትም ሲወጣ አየው በስመ አብ ታይ የሱ መላጣ ነው የማርቆስን አያችሁልኝ አይደል
እንዴ በመ ነው አንጸባረቀ ነው የሚባለው የሱ የሳይበር ጥቃት ማለት ነው ሚሚ ያስተው በእናንተ እንግዳ በኩል ያለው ራሱ አሸብር የሞተ ባትሪ ያሰለሳል እሱ ትንሽ ሰዓት ሳይላዩ የሞተ ሞባይል ባትሪ ያሰለሳል ነገራችን ላይ ሁለቱም ቡድን አልተጎዳም ሁለቱም ጋር ሶላር አለ ክብራን ተመልካቾቻችን እንግዲህ የዛሬው እንግዶቻችን ኮሜዲያን ሚሊዮን ዘንዬና አሸብር በላይ እኔ ነኝ አለ ሁለቱም እንግዶቻችን እንግዳችን ሆነው ስለመጡ በዋሻው እንደ በአባይ ቲቪ እንዲሁም በጠቅላላ በኮሜዲያኖቹ ስም ጅጋርገን እናመሰግናቸዋለን እንዲሁም በተመልካቾቻችንም ስም እናመሰግናለን ከአባይ አገልግል ጋር ቀጠሮ ያዝ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል አሽ ፕሮግራማችንን በቀጥታ እንጀምራለን የውድድሩ ጽንሰ ሐሳብ ነግራችኋለሁ ይህ ውድድር 3 ዙሮች ይኖርታል የውድድሩ ጽንሰ ሐሳብ በሁለት ቲም በፍቅር የተከፋፈሉ ቡድኖች እያንዳንዳቸው አንድ ታሪክ ስለራሳቸው ያወራሉ። ይህ የሚያወሩት ታሪክ እውነትም ውሸትም ሊሆን ይችላል። በመሆኑም በሌላኛው በኩል ያለው ቡድን በቀልድ ያዋዛ እውነት ይሁን ውሸት ለማጣራት መስቀለኛ ጥያቄ ይጠይቃቸዋል። ጤና እንግዲህ ነጥብ አሰጣጡ ደግሞ በአንደኛው ወገን ታሪክ ተነግሮ በሌላኛው ወገን ያለው ቡድን እውነት ወይም ውሸት በማለት መልሱን ካወቀ ነጥብ ያገኛል። ካላገኘ ደግሞ ነጥቡ ታሪኩን ላወራው ሰው ላለበት ቡድን ይሆናል። ይሄ ነው ውድድሩ። አንቺ ኮራን ተመልካቾቻችን ወደ ዋሻው እንደናልፋለን ጥላሁን አልፈነ አንድ ታሪክ ነገር አለ። ድሮ ልጅ ሆኜ ነው ትውርት ቤት በመማርበት ጊዜ ባዶ ሜዳ ላይ ሽንቴን እየሸነው ኤሌክትሪክ ይዞ ሰማይ አድርሷል። ጥላሁንን ፈነ ልጆኜ ሜዳ ላይ አጠይቁት ኬብል ነው እንደሸናው ያኝ አይ ኬብል ማለት ምን አልክ ኬብል ነው እንደሸናው አይደል ሽንት ነው ሸናው እኮ እንዴት ተገናኘው ይሄ ስሪ ፌዝ ነበር ሽንት ለኔ ነገር እንዴት እንዴት መቼ ነው አልከኝ የስንታ ልጅ ነው ተም ትምህርት ቤት የ7ኛ ክፍል ተማሪ ልጆኔ 7ኛ ክፍል ተማሪ አድርገን ገባ አደረ ካንደኛ እስከ 7 ተምረን 7ኛ ክፍል ላይ ነው ኤሌክትሪክ ያዘ። ሜዳ ላይ ነው። ከዛ ምን ሆንክ? እንዴ ወደኩኝ። ኮልቀስ ምን ሆንክ? ከዛ በኋላ ወተት አምጡና አጠጡት ምናምን ተብሎ ነው የተነሳው። ስለ እሺ ወሮቆይ ወይ እናልባት እንዴት ነበር የቆምከው? ምናልባት ይሄ ልዬ በክራንች ይሆናል የቆምከው ማለት አይደለም። ዶክተሬን አስቀምጬ ሽንቴ ልሽም ብዬ ጓደኛዬ እዚህ ጋር ቆሟል ሜዳው ላይ ሸናው ግን ብድግ አርጎ ነው እና ሌላ ሰው መጋኛ ምናምን ይመስላል እኮ ግን ኤሌክትሪክ መሆኑን በኋላ ነው ካወቀው። ጥልዬ ክረምት ነበር አይደለም? በጋ እንደሚገርመው እኮ በጋ ድብን ያለ ፀሐይ ነው ልጆች ኳስ እዛ ጋር ይጫወታሉ። ይሄ ሜዳ ነው? ምንም ሜዳ ስል ሳር እንኳን አይደለም ሜዳ ላይ ሽቦን አላየኸውም ነበር? አላየሁት ምንም ሽቦ አይታይም እኮ ፍለፍ ሽቦ እኮ አይታይም። አይ ቆቃ ላይ ነው እንደሸናው። አይ አንተም ብቻ እንደዚህ ይዛ አሌክስዬ ምንም ሜዳ ላይ ነው ሜዳ ላይ ሸንተህ ኤሌክትሪክ ያዘስ ላይ ሊገርም ይችላል። እኔ ግን የሆነውን እኮ ነው ማለት እሺ እና በወቅቱ ምንድነው መሰለ የተባለው በቃ በስማሙል ደንፈስ ቅዱስ የሚል እንጂ ኤሌክትሪክ ሜያ በቃ መጋኛ ወይ ደሞ የቤት ጣጣ አለበት ምናምን ተብሎ እኮ ነው እንቁላል ሁሉ እዚህ ጋር ላይ አፈርሶ ችግር የለው ከዚህ በላይ አታስረዳ። እኔ እኮ በምን አወቅ ኤሌክትሪክ መሆኑ? በጣም ጥሩ ጎበዝ ልጅ ቆላል ተወር ልጅነቱን ተወር ደስ ይለኝ ያወቅኩት እኔ ነገሮች ካለቁ በኋላ ነው መጋኛ ነው መሰለኝ ነገሮች ካለቁ በኋላ ነው ያወቅኩት። እንቁላሉ ምን ሆነ? እንቁላል ያፈርጥብኝ ከዛ እኔ አይደለም እንደሱ አይደለም የሚያረጋ ይሁን ይሄ መጋኛ ምናምን ሰው መጣው ሲባል እንቁላል ምናምን ያፈርጣሉ ይመስለኛል። ይሄ የፈረንጅ ከብሪ ሰዳር ሳትመታቱ እሱ አይሆንም ደስታሉ ጋር እሱ ሳይሆን ጥልዬ ማን ነው ኤሌክትሪክ እንደያዘ ያነሳ? ኦኬ በዛ ሰዓት ላይ እኔ ብድግ ብዬ
ይኸውልህ 6 ሜትር ምናም 5 ሜትር ይሆናል ተነስተህ ወደ ላይ ወይኔ መጀመሪያ ግን ሜትር አላቀም ወደ 3 ሜትር ወደ ላይ ነው ጎበዝ በቃ ወሰን እኔ ወሰን መያችን ኤልፓ ምንም ብንቀያየም እንዲህ ኮርና አያወጣ አንተ በረከት አንድ ነገር ልንገርህ 5 ሜትር ወሰንኝ 5 ሜትር አይደለም 3 ሜትር ይሁን ቶ ችግር የለም እዚህ ጋር ከላይ ብሸነ ወለታችን እንደዚህ አሁን 3 ሜትር አይደለም 3 ሜትር ታዘበው ባልጀራው ታዘበው ኖ ኖ ኖ ማርቆስ ጋር ሜትር ስለማይጠፋ እስቲ እና ለካው 3 ሜትር አይ ቶ ችግር ማርቆስ ብዙ ጊዜ ለቴሌ ስለሆን ከዛው የኤልፋ ጉዳይ አንተን አይመለከተም ጉዳዩ የኤልፋ ነው አይ እኛ ወሰን አሸል 3 ሜትር ነው ስንት ሜትር ነው ይኸውልህ ለምሳሌ አስረዳለሁ እሺ ነው ሜትር አያማመጥ እንዴ አንዴ ተካዋቢ አንድ ደማመጥ እንደዚህ ይሄ ሜትሩ ብዙ ደምስ ሜትሩ 3 ሜትር ስላልክ ነው 3 አይደለ እንደዚህ ድረስ ግን ይኸውልህ ምንድን ነው ክትባስ ሽንቴን እያሻናው ነው ከዚህ ብድግ ብዬ ብቻ ጧ ስል ይሄ የምንድነው የቤት ጣጣ መሰላቾና ወይ ረጭኛል እንቁላል አምጡምና እኔ ግን ኤሌክትሪክ ንዝረት ነው እዚጋ እኔ ገብቶናል ዲፕህን አየር ላይ ነው የዘጋው አስገብተ ነበር አረ ዚፕ ቀርቶ ዚፕ ቀርቶ እኔ ወይን እሱ 5 ሜትር ተወለ የሆኑ ሁለት ሴቶች ሲስቁ ነበር ምናልባት ውጭ አይተውት ይሆን እኛ ወሰነናል እንቁላል አምሮዋል አላማረኝም ያሉትን ነው እኮ ነበር እቺ ለማንኛውም ውሳኔያችን አሳውቁ አይ እንዴ አሽ እንዴ ጥልየን የምንወደው ሰው ነው እሺ ካወራው ነገር ደስ ይላል እንቁላሏና እንዴ አምሮቱ ስማ 5 ሜትር 5 ቢጨምሩ 5 ታድል ሰምተ ይመለስ ነበር የት እንደሚገባው አይመጣም አረ በጣም ስለዚህ አንተ ደግሞ እየተለየህ ነው በቃ ሜትሩን ወሰነ እሺ ጥላሁን እርፈነህ በልጅነቴ 7ኛ ክፍል ይያለው ሽንቴ ሲሸና ኤሌክትሪክ ይዞኝ ወደ ላይ እስካሁን ድረስ ያልታወቀው የድሮ 5 ሜትር የዛሬ ዝምጣ ሜትሩ ልክ ነው ሜትሩ ስተት ነው ግን ወደዚህ ድረስ ሜትሩን 5 ላይ ወድቅ ያለው ያለውን ነገር እየለቀው አልወድቅም ማለት ፍልፍሉ አሸብርና አሌክስ ውሸት ነው ብለዋል ጥላሁን ያወራው ነገር እውነት ነው ውሸት ነው እውነት ነው ጥላሁን እልፍነህ ታሪኩን ንገረን ታሪኩ ምንድነው 7ኛ ክፍል ነበርኩ እና 7ኛ ክፍል ተማሪ እረፍት እንወጣለን እና ሜዳ በቃ ደምበኛ ሜዳ ነው እኔ ሽንቴን ለመሸን ጠርዙ አካባቢ የኳስ ጠርዙ አካባቢ ቆሜ ሸም ነው ሜዳ ነው የኳስ ወደው ሰዎችን ፈለጉ በኋላ ግን የታወቀው በምን እንደሆነ ታቃል የሆነ ሰው ይመጣ የእንትን የህብረት አስተማራች እናንተ ያልገባችሁና ልጁ ምንም የተለከፈ ምናምን ነገር የለም ከዚህ መስመር የመጣ አለ ብሎ ከዛ ጋር ጀምሮ አሳየንና ከዛ ሲቆፈር የተላጠ ከዚህ እዚህ ድረስ የሚያክል የተላጠ መሬት ውስጥ የተቀበረ ላይ ሲሸና ነው ለካ ያ እንትን በቀጥታ ወደኔ መጥቶ የጣለኝና ግን ሜዳ ነው ኤሌክትሪክ ወደ ቴሌቪዥን ክፍል ያለፈ ኤሌክትሪክ አለ ለቴሌቪዥን ክፍል ሶኬት እና በሜዳው ላይ ነው ያለፈው እሱ ደግሞ አፈር ለብሶ ለህብረት አስተማሪ ሞቀ ያለ ጨብጫ እሺ እስካሁን ባለው ውጤት መሰረት ማርቆስ ሚሊዮን እና ጥላሁን ልፈነ 1-0 1-0 እየመሩ ነው የተለመደ ነው እንዴ የኩላል ጠጠር የለበህም በነዝረት ወጥቷል ጠጠር የለበህም የሁለት በቀረር ይባላል ሁለት ይውጣል በሽታላን አሌክስ ታሪክ ነገር 5 ሜትር እንዲዘ ፓራሹት ነው እንዲያስከው እሺ ጥያቄ ግን አለ የኩላል ጠጠር በኤሌክትሪክ ንዝረት ይወጣል በቀረር ምናምን ይባል የለ እንዴ አንተስ በቴሌቪዥን ንዝረት 5 ሜትር ሄደ የለ እንዴ የኔ ምን ይደምቃል እሺ አሌክሶ ታሪክ ንገረን አንድ ባስ ላይ ተሳፍሬ አጋጣሚ ሹፌሩ ይታመምና እስከ ባስ ስቴሽኑ ድረስ ባሱን ነድቻለሁ አልገባኝ እሺ ተሳፈራ እሺ አይደለም አልገባኝ አሌክስ ያለው ምንድነው አንድ ባስ ላይ ተሳፍሬ እንደ አጋጣሚ የባስ ሹፌሩ ታመመና ተሳፋሪዎቹን ይዤ እስከ ሌላኛው ፌርማታ አድርሻለሁ ብሏል ያለው እውነትም ሊሆን ይችላል ውሸትም ሊሆን ይችላል መስቀለኛ ጥያቄ ጠይቁት መቼ ነው ጊዜ የዛሬ 3 ዓመት የዛሬ 3 ዓመት ከየት ነደ
ከአስኮ እስከ ሸጎሌ እዛ በነገራችን ላይ የባስ ስቴሽን አንዱ ዴፖ ከሚባለው የሸጎሌ ነው። እና ሰውየው እንትን ስላሉ እዛ ድረስ ዝናብ ስለነበረ ነው እንጂ መንዳትም አልችልም። ስንት ቁጥር ባስ ነው? 19 ስንት ፌርማታ ነዳ? ከጨረታ ጋር እስከ ሸጎሌ መጣጠፊያ ከዛ መጣ ተደውሎላቸው መጣ። አንተ ነዳ ስንት ፌርማታ ነው? ሁለት ፌርማታ ይሆናል። አይ ነይ ያቆምኩ የጫንኳ አይደለም። ሁለት ፌርማታ ይሆናል። የጫንኳ አይደለም። ኖ ኖ ኖ ሰው ነው ለማድረስ ዋናው ደግነቱ ነው። ራሱ ደግነቱ ሌላውን የትኛው አውቶቡስ ነው? ምን አይነት ምን አይነት መርሴዲስ ነው ወይስ በኋላ በፊት የነበረው ነው? አረ ይሄ ቢሸፍቱ ተቀጣጣዩ። አይ አረ ተቀጣጣዩ እኔ ማቀፍ እንጂ አደረ ሁለት ነው። ይሄ ባንድ ደሞዝ ሁለት አቶ አኮርዲዮን የሚመስል ሚሊዮን ሚሊዮን ጠይቀስ ወይ ባስ ቢሾፍቱ ከሆነ ማለት ባለ 9 ማርሹን ነው አንተ ወይስ የትኛው ማርሽ የለውም ቢሾፍቱ? ስንት ነው? 6 ነው ማርሽ። 6 ማርሽ በስንተኛ ነዳት? እንዴት እየቀናነስክ እየጨማመርክ ነው? መኪና እንዴት ነዳ? ጋሪ ነው እንዴ አንተ ያልከው? እና እንዴት ነዳው አንተ? እንደሚነዳ ነው ሹፌር አይደለው ነዳው። ፌርማታ እየጣልክ የቢሾፍቱ ባስ ክላክሱ ይለያል። ምን አይነት ክላክሱ? ክላክስ አላደረኩ። ምን ሊያደርግልኝ ነው? ምን አንተ አርገቀው? ሰው ሲገባበት በዱላ ነበር። ውጡ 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 ውጡ። መኪናው የግለሰብ መኪና አይደለም፣ የመንግስት መኪና ነው። የድርጅት መኪና ደግሞ ያለ ፍቃድ መንዳት ሹፌሩ እንዴት ይቻላል? አይደል ሹፌሩ የተፈጠረውን ነገር ልንገር። ከአስኮ ነው የተነሳነው። ልክ ጨረታ የሚባለው ሁለት ፊርማታ እንደመጣ ሁለተኛው ፊርማታ በጣም እየዘነበ ነው። ክረምት ነው፣ ዝናብ ነው። ከዛ በጣም ድንገት ነው በቃ ልቤን አለ ሰውየው። በቃ መሀል መንገድ ላይ ነው ያቆመው። ተሳፋሪ ነህ አንተ? እኔ ፊት ለፊት ነው ቆሜ። ይቅርታ አሌክሶ ሹፌሩ ምን አረከው? ምን አረከው? ምን አዘልኩት? ምን አረገዋለሁ? ከዛ ለተ ጅፍሬን ስቦ እኮ ነው የቆመው። ከዛ ምን አጠገብ? ከዛ በኋላ ምን እና መሀል ላይ ነው የቆመው። መንገድ ተዘግቶ ዝናብ ነው። እሺ፣ ከዛ እኔ መኪና መንዳት እችላለሁ። ግን ሹፌሩ የት ነበር? እየነዳ ነው እየነዳ እኮ ነው ያቆመው እኮ ነው። ከዛ አንተ ስትነዳለት ሹፌሩ የት ነበር? እንዴ ወንበር ላይ አደረግ ነው ልቡን እንትን ብሎ። የትኛው ወንበር ላይ? ከኋላ ያለ ላይ፣ ተሳፋሪ ላይ። የተሳፋሪ ወንበር ላይ አሌክሶ አንድ አስገባ እያለ ነው የነዳው። እሱ እኮ አመመው። ጨርሰናል። አውሮፕላን ሲጠለፍ እናውቃለን። አንተን አውቶቡስ ጠልፋል ብለው አልያዙህም? የመንግስት ስለሆነ ዝናብ ስለነበረ አልታያቸውም። ደግነቱን እረሳቸው። ብዙ ጊዜ አላክስ ግን ያላረከው ክላክስ ያላረከበት ምክንያት ለሰርግ እንዳያልቅብ ነው። ምን ክላክስ እኮ የሆነ ነገር ካልገባብህ አይደረግም። አሌክስዬ ወይ እነዚህ ቢሾፍቱ ባሶች አንድ የተለየ ነገር አላቸው። ሁለተኛ ማርፉ ወዴት? በነገራችን ላይ በጣም የተለየ ነገር በጣም ጥሩ። ስድስት ማርሽ ነው ያላቸው። ስድስት ማርሽ ነው። ልክ እንዳይሱዙ ነው ማርሽ የሚመጣው። ይገለበጣል። የኋላ ስታስገባ ለምሳሌ አንደኛ ላይ አርገ ወደፊት። በጣም ጥሩ። ሁለተኛ ማርሽ፣ ሁለተኛ ወደዚህ ስበህ ነው የምትከበደው። ጥፍ ያለው የለም፣ ጥፍ የለውም። ስድስት ጨርሰናል። ከዛ ፊት በነገራችን ላይ ባስጠለፍክ? አዎ ጠለፍክ። ነገራችን አንድ እኮ አውሮፕላን ጠልፎ ጠልፍ ያለው ነድቻለሁ ያለ እኮ ሰው ነበር። ለምን የምን ጠልፎ እኮ አይደለም፣ ዳንቴል ነው። ያው ትልቅ ሰው በተፈጥሮ በቃ የድሮ አስተማሪዎቻችን ልክ አልነበሩ እና ልጆቹን እየዋሸዋቸው ነው ስለ አውሮፕላን። ይገርማችኋል፣ አንዴ ከዚህ ከአየር መንገድ በደርግ ሰዓት ነው አውሮፕላን ጠልፌ አሉ እና የኛ አስፋ ልጅ ቁጭ ብሎ እያያቸው ጠልፌ በቃ እየተንደረደኩ ተነሳው። ልክ ተፍኪ ስደርስ ሲሉ ሸር ተፍኪ አየር ማረፊያ የላትም። መቼ አረፍኩ ልጆች? ተነሳው። ካሁን መሄዱና ትንሽ እንደቆየ አይገርምም ልጆች? ልክ ግንጪ ግንጪ ላይ ሲሉ ሸር ግንጪ አየር ማረፊያ ልጆች አላረፍኩም፣ ተነሳው። ከዛ መጨረሻ ላይ ወደ 10 ከተማ አንከራተሳቸው። ወደ ልጆቹ በእግዚአብሔር አሳርፉ ሲል ዛሬ ማይከሰከሷት አለኝ አያርፏት። እኔ እሺ አሌክስ፣ የባስ ሹፌሩ ታሞ እስከተወሰነ ጊዜ ድረስ ባሱን ነድቻለሁ ያለውን እውነት ነው ውሸት ነው ተመካከሩ፣ እየሰማ ናቸው። ጥሌ ምን ትላለህ? በነገራችን ላይ ከዛ በፊት አንድ ልጨምርላቸው፣ የባስ እንትን ሬዲዮ መገናኛ አላቸው። ኦኪ ቶኪ አለ። ዝናብ ነበረ እንትን ተቋርጦባቸው ነው እንጂ አይቻልም፣ የድርጅት ማንቀሳቀስ አይቻልም። ዝናብ ስለነበረ መንገድ ስለዘጋና ኢመርጀንሲ ስለሆነ ነው እንጂ አይቻልም፣ እንደዚህ አይነት ነገር አይቻልም። ተመካከሩ። ለማንኛውም ያን ነው እስከ ፊርማታው አድርስልን፣ እስከ ሸሞሌ ይመጣል። ማጠናከረሽ በጣም ነው ደስ። ቶሎ ብላችሁ ተመካከሩ። ማጠናከረሽ ውድ ወርቅ ቶኪ ቶኪ ያላቸው መኪና ለምንዳት ችግር የለበትም።
ምክንያቱም ትልልቅ መኪናዎችም ይነዳል ክፍላገሩም ይነዳል ይመጣል ይታወቃል እንደዚህ ብለ እንዳታጓጓይ ለምን መሰለክ ባለፈው ከባጃጅ ጀምሮ ይነዳል ይነዳል ብለ አሳመነኛል ባስ ግን አይነዳም ስለዚህ በፍጹም እንደ የመንግስት ንብረት ሹፌሩ ጅብን ይላታል እንጂ እኛ ጋር ማር መሪውን ይዞ ነው ደሞስ ካልወጣ ጅብን የሚለው ተሳስተህ አይሁን እሺ እንደማ መጣ ተሳስተህ ኢዝ ፐርፌክት ሹፌር ነው ያቆ ይሁንና የመንግስት ለፐርፌክት ሹፌሮች በጣም ራይ አይሰጥ አይየመንግስት ለጄ መስጠትና ለሰው ይወድቃል አናቾ ዝም መቀኛ ሰውን መታረቁ አይሰጡም እና አለ ቢሰጡ አይሰጥ ጨርሰነ ጨርሳቸዋል ማርቆስ እኔ ውሸት ቀደቀ አይደለም ስለዚህ አሌክስ የባስ ሹፌሩ ታሞ የተወሰነ ጊዜ ነድቻለሁ ያለውን ማንኛውም የመንግስት ሹፌሩ እንዲባል ይወጣታል ቡድን ላይ ነው አሁን በበርቶ ተደውሎ ቡድን ልክ ነው ኢንዲቪዥዋል ግን እኔ ሰስፔክት ለማንኛውም ውሸት ነው ብለዋል አሌክስ ያለው ነገር እነሱ ውሸት ነው ብለዋል አሌክስ የተናገረው ነገር መልሱን እንወቅ በጣም ይቅርታ ተንበርከክ በእናንተ ፊት ነው ቀዳዳ ተንበርከክ ከምታም ጠይቀው በእናንተ ፊት ተንበርከክ እና ቀዳዳ አጁ አባይ አገልግል ጋ ቀጠሮ ያዙ። ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ